ይህ የጸጋው ድምጽ ነው። ፕሬዝ ጋድ። እንቀጥላለን ሐሳባችንን። ጌታ ይመስገን። ባለፈው ካቆምንበት ሐሳብ አሁን እንቀጥላለን። በዚህ ክፍል ላይ ባለፈው እንዳቆምነው ሆሴዕ ያለውን ሐሳብ ላይ ያቆምነው ምን ይላል? የእግዚአብሔር ቃል እንደሚነግረን የእግዚአብሔር የሆነ ህዝብ፣ የእግዚአብሔር የሆኑት ህዝቦች በጥፋት ውስጥ በውድቀት ውስጥ የሚገቡበት ምክንያት ምንድን ነው ካል ሰይጣን በልጧቸው ወይም ከሰይጣን በላይ ምንድን ነው እሱ ከነሱ በላይ የሆነ የሰይጣን ኃይል ኖሮ ሳይሆን ምንድን ነው ካል እውቀት የማጣት ውጤት እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ እዚህ ሆሴዕ ምዕራፍ 4 ቁጥር 6 ላይ ሲናገር ህዝቤ እውቀት ከማጣቱ የተነሳ ምን አድርጓል? ጠፍቷል። እውቀትን ስለናቃችሁ ካህናት እንዳትሆኑ ናኳችሁ፣ የአምላካችሁን ህግ ስለረሳችሁ እኔም ልጆቻችሁን ረሳው ይላል። እና በዚህ ክፍል ላይ ሲናገር የምንመለከተው ምንድን ነው? ህዝቤን የሚለው እውቀት ከማጣቱ ወይንም እውቀትን ስለናቃችሁ፣ ለእውቀት እምቢ ስላላችሁ፣ እውቀት በፊታችሁ ስለቀለለባችሁ ነው የሚለው ኢየሱስ ጌታ። ስለዚህ የእግዚአብሔር ቃል እውቀት ማጣት በርካታ የእግዚአብሔር ልጆችን፣ በርካታ አማኞችን ከእግዚአብሔር የተወለዱ የእግዚአብሔር ህይወት ተካፋይ የሆኑ የእግዚአብሔር ልጆችን ከጥሪያቸው ከተልእኳቸው እግዚአብሔር በህይወታቸው ካስቀመጠላቸው የህይወት ሙላት ውጭና በታች እንዲመላለሱ የሚያደርጋቸው ባለፈው እንዳነሳ ነው የእግዚአብሔር ቃል እውቀት የማጣት ውጤት እንደሆነ እንመለከታለን። እንግዲህ ለህይወታችን ለሚያስፈልጉ ነገሮች ሁሉ በህይወታችን ለየትኛው ለሚያስፈልጉ ነገሮች ሁሉ መገኛ የሆነው ግብአት ያለው ኦኬ በእጃችን ባለው የእግዚአብሔር ቃል ውስጥ ነው። ኢየሱስ ጌታ ነው። የእግዚአብሔርን ቃል ስንጠቀምበት፣ ስንሞላ፣ ስንታጠቀው ፕሬዝ ጋድ የእግዚአብሔርን ቃል በተሞላን የእግዚአብሔርን ቃል በታጠቀን በዚህ የእግዚአብሔር ቃል የላቀ እውቀት በተወረስንና በተሞላን ልክ ነገሮቻችን ሁሉ የመውረስ ነገሮቻችን ሁሉ የመግዛትና የመምራት አቅምና ብቃት ይኖረናል ማለት ነው። ኢየሱስ ጌታ ነው። ስለዚህ በእያንዳንዱ የህይወት እርምጃችን፣ በእያንዳንዱ የህይወት እንቅስቃሴያችን በላቀ በበለጠው ከፍ ባለ ሀየር በሆነው የእግዚአብሔር ቃል እውቀት በተወረስን ልክ በዛው ልክ ደግሞ ከፍታችን የበዛና የጨመረ ነው ማለት ነው። ኢየሱስ ጌታ ነው። ሁል ጊዜ ወደ እግዚአብሔር ቃል ስንመጣ፣ የእግዚአብሔርን ቃል ስንሰማው፣ የእግዚአብሔርን ቃል ስንሞላው፣ የእግዚአብሔርን ቃል መገለጡን ስናገኘው ማለት ነው። ኢየሱስ ጌታ ነው። ከእግዚአብሔር በተወለድ ነው ከእግዚአብሔር ዳግም ስንወለድ በተካፈልነው ህይወት ሙላት መገለጥና ደግሞ በዛ የህይወት ልክ መመላለስ ፍሬያማነት፣ እድገት፣ መብዛት፣ መጨመር ያ የእግዚአብሔር የሆነው ህይወቱ፣ ጽድቁ፣ ቅድስናው፣ አሸናፊነቱ፣ ገዥነቱ፣ የበላይነቱ በሙላት መውጣት፣ መፍሰስ፣ መገለጥ፣ መታየት፣ ለሌሎች መካፈል፣ ለሌሎች መድረስ የሚችለው በተወረስነውና በተሞላ ነው የእግዚአብሔር ቃል እውቀትና መገለጥና መረዳት ልክ ነው ማለት ነው። ኢየሱስ ጌታ። ይሄ ማንነታችን ዳግም በመወለድ የተካፈል ነው አይደንቲቲያችን ማንነት ስብዕናችን ማለት ነው። ሁል ጊዜ የእግዚአብሔር ህይወትን ስለሆነ የተሞላ ነው። ሰማያዊ መንፈሳዊ ህይወት ስለሆነ የተካፈል ነው። በዛ መንፈሳዊ ህይወት፣ በዛ ሰማያዊ፣ በዛ እግዚአብሔራዊ በሆነ ህይወት ውስጥ ተሸናፊነት፣ ተጠቂነት፣ ኃጢአት፣ ድርቀት፣ ፍሬ አለማፍራት፣ ሽንፈት የሚባል ነገር ሳይሆን ያለው መግዛት፣ መብዛት፣ ፍሬያማ መሆን፣ ውጤታማ መሆን፣ በጽድቅ በቅድስና በሙላት በክብር መገለጥ ነው። ጌታ ይመስገን። ይሄ ደግሞ በመወለዳችን የተካፈልነው ማንነት አይደንቲቲያችን ነው። ስለዚህ በዛ አይደንቲቲያችን ልክ ደግሞ እንድንገለጥ የሚያበቃን የምንወረስበት የምንሞላው የምንካፈለው የእግዚአብሔር ቃል ነው ማለት ነው። ኢየሱስ ጌታ። ሶ የእግዚአብሔር ቃል የላቀው የእግዚአብሔር ቃል እውቀትና መገለጡ ሲኖረንና ያንን የእግዚአብሔር ቃል እውቀት መገለጥ አግኝተን በእርሱ ስንሞላ ይሄ ዳግም በመወለድ የሆነው በክርስቶስ ኢየሱስ በሰራልን ስራ አምነን የሆነው ያገኘነው ማንነታችንን እንገልጣለን እንጂ ያንን ለመሆን የምንታገልበት፣ የምንጥርበት፣ የምንለፋበት፣ የምንደክምበት፣ ፍረስትሬት የምናደርግበት፣ የምንጨነቅበት ጉዳይ አይደለም ወይም አይሆንም ማለት ነው። ለምን? ኢዝሊ ህይወታችንን መኖር መምራት እና ደግሞ ያንን የተካፈልነውን ህይወት መግለጥ የሚያስችል ብቃት የሚሰጠን ያ የእግዚአብሔር ቃል። የእግዚአብሔር ቃል ህይወታችንን ከክብር ወደ ክብር፣ ከሙላት ወደ ሙላት፣ ከኃይል ወደ ኃይል፣
ኢየሱስ ጌታ ነው። ከመገለጥ ወደ መገለጥ፣ ከስኬት ወደ ስኬት እንዲሄ እየጨመረ እያደገ እየበዛ እየጠነከረ ስር እየሰደደ እየጎለበተ እንዲሄድ የሚያደርገው የእግዚአብሔር ቃል። ምክንያቱም የዘመኑ ፍጻሜ ላይ ስላለ ክፋት እየባሰ አመጽ እየጨመረ ርኩሰት እየከፋን እየሄደ ያለ። ይሄን ሁሉ ግን በዚህ በመጨረሻው መጨረሻ ዘመን ላይ ላለን ለኛ ደግሞ ከፍ ባለ የዘመኑን ክፋት በሚሰብርና በላቀ ስብዕናና ህይወት እንድንመላለስ የሚያደርገን የምንሞላው የላቀው የእግዚአብሔር ቃል እውቀት ነው። የተወረስንበት እውቀት ነው ማለት ነው። ይሄንን ብቃት የሚሰጠን ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁል ጊዜ በማያቋርጥ ቋሚ በሆነ ሀቢቹዋል በሆነ ልማድ በላቀው የእግዚአብሔር ቃል እውቀት፣ በላቀው የእግዚአብሔር ቃል እውቀት መገለጥ፣ መወረስ፣ መሞላት፣ መታጠቅ አለብን ማለት ነው። ለዚህ ምንም አይነት ምክንያት without any excuse ለእግዚአብሔር ቃል ጊዜ እየሰጠን የእግዚአብሔርን ቃል በሕይወታችን መሞላት ያስፈልገናል። ኢየሱስ ክርስቶስ ጌታ። እግዚአብሔር በመዝሙረኛው ዳዊት በኩል በቃሉ ሲናገረን ምንድን ነው ያ? እግዚአብሔር ካስቀመጣቸው የሕይወት ከፍታና ክብር ኢየሱስ ጌታ በታች ለሆኑ ነገር ግን በእግዚአብሔር ስለተሾሙ ሰዎች ሲናገር መዝሙር ምዕራፍ 82 ላይ አንድ የምናውቀው የተለመደ እግዚአብሔር ቃል አለ። ሁላችን የምናውቀው ምን ይላል? እውቀትም ማስተዋልም የላቸውም በጨለማ ውስጥ ወዲያና ወዲ ይመላለሳሉ። እውቀትም ማስተዋልም የላቸውም በጨለማ ውስጥ ወዲያና ወዲ ምን ያደርጋሉ? ይመላለሳሉ ይላል ኢየሱስ ጌታ። የምድርም መሰረቶች ሁሉ ተናወጡ፣ እኔም እናንተ አማልክት ናችሁ፣ ሁላችሁም የልዑል ልጆች ናችሁ አልሁ። ነገር ግን እንደ ማንኛውም ሰው ትሞታላችሁ፣ እንደ ማንኛውም ገዢ ትወድቃላችሁ ይላል። በዚህ ክፍል ላይ እነዚህ ሰዎች ሲናገር አማልክት የሚለው ቃል ገዢ፣ የበላይ አስተዳዳሪ፣ መሪ፣ ሩለር፣ ገቨርነር፣ ዶሚኒየን ወይንም ደግሞ በዕብራይስጥ ቃል ማምላካ የሚለውን ቃል ይሰጥ ትርጓሜ ይሰጣል። ስለዚህ እነዚህ ሰዎች ለገዥነት፣ ለመሪነት፣ ነገር ለአስተዳዳሪነት፣ በበላይነት የተሾሙ ገዢዎች የበላይ ሆነው እያለ እውቀትና ማስተዋል በማጣታቸው ግን እንደ ተርታ ሰው ኦርዲናሪ ሰው ከደረጃ በታች ሆነው የተሰጣቸውን ሹመት፣ የተሰጣቸውን እልቅና፣ የተሰጣቸውን ፖዚሽን ሳይጠቀሙበት እንዳለፉ በዚህ ክፍል ተጠቃሚ እንዳልሆኑ ይነግራቸዋል እግዚአብሔር። ልክ እንደዚሁ እኛም በክርስቶስ ኢየሱስ የተሰጠን ማንነት፣ በክርስቶስ ኢየሱስ ያገኘነው ሕይወት፣ በክርስቶስ ኢየሱስ የተካፈልነው ሕይወት፣ ክብር ለኢየሱስ ይሁን፣ በክርስቶስ ኢየሱስ የተካፈልነው የሕይወት ስታንዳርድ ሰማያዊ በእግዚአብሔር ቀኝ የእግዚአብሔር አይነት ሕይወት ነው። ፕሬዝ ጋድ። ያንን ህይወት እንድንካፈል ነው። በዛ ከክርስቶስ ጋር በመነሳት በእግዚአብሔር ቀኝ በሰማያዊ ስፍራ የተቀመጥ ነው የተካፈል ነው የእግዚአብሔር አይነት ቅድስና፣ የእግዚአብሔር አይነት ጽድቅ፣ የእግዚአብሔር አይነት ሰላም፣ የእግዚአብሔር አይነት ህይወትን ተሞልተናል። ይህንን በእምነት በድፍረት መቀበል ማወጅና በዚህ እውቅና ሰጥተን መመላለስ አለብን። እነዚህ ነገሮች በነዚህ ልክና በዚህ ደረጃ በዚህ ስታንዳርድ ደግሞ ለመገለጥና ለመመላለስ በላቀው የእግዚአብሔር ቃል እውቀት ሁልጊዜ መወረስ፣ በላቀው የእግዚአብሔር ቃል እውቀት ሁል ጊዜ መሞላት፣ መዋጥ፣ ቃል ውስጥ መግባት፣ ቃሉ ደግሞ እኛ ውስጥ እንዲገባ ማድረግ። እኛም ቃል ውስጥ መግባት አለብን፣ ቃሉም ደግሞ እኛ ውስጥ መግባት አለበት። ኢየሱስ ጌታ ነው። ልክ ስፖንጅን ውሃ ውስጥ ስንጨምረው ውሃው ስፖንጅ ውስጥ፣ ስፖንጁም ደግሞ ውሃ ውስጥ አት ዘ ሴም ታይም እንደሚሆነው ማለት ነው። እኛም ቃል ውስጥ መግባት አለብን፣ ቃሉም ደግሞ እኛ ውስጥ መግባት አለበት። ኢየሱስ ጌታ ነው። ይሄ ሃርሞናይዝድ በሚሆንበት ጊዜ በህይወታችን ውስጥ ሁል ጊዜ የትኛውም ቻሌንጅ መቼም በዚህ ምድር በዚህ ዓለም ስንኖር የእግዚአብሔር ቃል እንደሚነግረን ቻሌንጅ ባለባት ዓለም ነው የምንኖር። ቻሌንጅ በሌለበት ዓለም እንደማንኖር የእግዚአብሔር ቃል ነግሮናል። አልጋ በአልጋ ነው በቃ ምንም ቻሌንጅ አይኖርባችሁም አይደለም የእግዚአብሔር ቃል የሚለው። አሉ ቻሌንጆች፣ የተለያዩ ፈተናዎች በህይወታችን ሊገጥሙን ይችላሉ። እነዚህን ሁሉ ፈተናዎች ግን ሰብረን እነዚህን ሁሉ ቻሌንጆች ግን አሸንፈን በህይወታችን በበላይነት በአሸናፊነት በድል አድራጊነት መወጣት የምንችለው መዝለቅ የምንችለው መጓዝ የምንችለው በተሞላ ነው የእግዚአብሔር ቃል እውቀትና መገለጥ ልክ ነው። በተወረስንበት የእግዚአብሔር ቃል እውቀት ልክ ነው እና መጠን ነው ማለት ነው። ስለዚህ ወገኖቼ ሆይ እኔ ዛሬ በጌታ በኢየሱስ ስም አበረታታችኋለሁ። ጌታ የተመሰገነ ይሁን። ይህንን ቪዲዮ የምትመለከቱ ይህንን መልእክት የምታዳምጡኝ ወንድሞች፣ እህቶች፣ አባቶች፣ እናቶች ዛሬ በጌታ በኢየሱስ ክርስቶስ ስም በእያንዳንዳችሁ ላይ እኔ እጸልያለሁ የእግዚአብሔር ቃል ረሃብ፣ የእግዚአብሔር ቃል ጥማት፣
የእግዚአብሔር ቃል ፍላጎት ኃይሊ በውስጣችሁ እንዲጨምር እንዲወጣ እንዲበዛ እንዲያድግ እኔ በጌታ በኢየሱስም ዛሬ ጸልያለሁ። ለእግዚአብሔር ቃል አፒታይት የሚያሳጣ ለእግዚአብሔር ቃል ፍላጎት እንዳይኖረን በተለያየ መንገድ የእግዚአብሔር ቃል ፍላጎታችንን የሚመታ ማንኛውም አይነት አጋንንታዊ የሆነ የመናፍስ ተጽዕኖና አሰራር በጌታ በኢየሱስ ክርስቶስ ዘላለማዊ ስም የተሰበረ ይሁን። በሕይወታችን ውስጥ ሁል ጊዜ የእግዚአብሔርን ቃል በፈለግን ቁጥር ሕይወታችን ወደ ተሻለ ወደ ላቀና ወደ ከበረ ፍጻሜ ይገባል ማለት ነው። ፕሬዝ ጋድ! ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ የላቀው እግዚአብሔር ቃል በመወረስ ሕይወታችንን በአሸናፊነት መምራት ከዚህ ቃል የተነሳ በኢየሱስም ይሆንልና ፕሬዝ ጋድ! ደግሞ በሌላ ሀሳብ ደግሞ እንደዚሁ ቀጥለን እንገናኛለን። ጌታ የተመሰገነ ይሁን። ኢየሱስ ጌታ ነው። You are blessed. Shalom, shalom. Praise God. በመልእክቱ እንደተባረኩ እናምናለን። ለቻናሉ አዲስ ከሆኑ Subscribe በማድረግ የደውል ምልክቷን በመጫን All የሚለውን ይንኩ። እንዲሁም መልእክቱን ለሌሎች ሼር ማድረግ ላይክ ማድረግና ኮሜንት ማድረግ አይርሱ። በክርስቶስ ኢየሱስ ተባረኩ።